ይህ የኢትዮጵያዊነት ድምፅ ነው። አድማጭ ተመልካቾቻችን፣ እንደሚታወቀው የኢትዮጵያዊነት ድምፅ በወቅታዊ ሀገራዊ ጉዳዮች ላይ እየቀረበ በኢትዮጵያ ውስጥ ያለውን የፖለቲካ ትኩሳትና የኢትዮጵያ ሕዝብን ሕዝባዊ እምቢተኝነት አብዮት ትግል በማቀጣጠል ከድል እንዲበቃ ከማድረግ አኳያ ትልቅ ሚና እየተጫወተ ያለ ሚዲያ ነው። በዚህ ሚዲያ አማካኝነት ደግሞ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከአለፉት 3 ዓመታት ጊዜ ጀምሮ የህዝባዊ እምቢተኝነትን የትግል አቅጣጫ እና መርህ በመምረጥ ብሎም ኢትዮጵያን ወደ ብሔራዊ ሽግግር መንግስትና ሁሉን አሳታፊ አቃፊ የሆነ በህብረ ብሔራዊነትና የኢትዮጵያን ሉዓላዊነትና አንድነት እንደዚሁም የዲሞክራሲ ተቋማት ተገንብተው ኢትዮጵያ ወደ ነፃነትና ወደ ዲሞክራሲ የምትሸጋገርበትን እውነተኛ የዲሞክራሲ ስርዓትን ለማምጣት በሚል የኢትዮጵያ ህዝብ አብይ አህመድ የቀለበሰውን የህዝብ ትግልና አብዮት ወደ ሀዲዱ እንዲመለስ በማድረግና መልሰን በህዝባዊ እምቢተኝነት የህዝቡን የለውጥ ፍሬዎች ተቋዳሽ እንዲሆን ለማድረግ የተቋቋመው የጥቁር አንበሳ ብሔራዊ ንቅናቄ ትላንት የዛሬ 3 ዓመት አብይን ጠንቅቆ በማወቅ የተከላት የህዝባዊ እምቢተኝነት ትንሽዬ ችግኝ ዛሬ አድጋ ትልቅ ዛፍ ደረጃ ላይ ደርሳ አብይ አህመድና የብልጽግና መንግስትና ስርዓት ላይ ሊወድቅበት የደረሰ ትልቅ ግንድ ሆኗል። ይህ ህዝባዊ አብዮት በአሁኑ ሰዓት ወሳኝ የሆነ ደረጃና ምዕራፍ ላይ የደረሰ በመሆኑ የአብይ አህመድ መንግስት ወደ መውደቂያው የተዳረሰ በመሆኑ ይህንን ሊወድቅ ያለን መንግስት የሚተካ ስርዓትን ከማምጣት አኳያ ስርዓት ባለው ፍኖተ ካርታ ባለው ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድን እና ፍኖተ ካርታን ከዩቲዩብ ላይ ሄዳችሁ በማየት ለዚህ ተግባራዊነት ሁላችሁም ኢትዮጵያውያኖች አስተዋጽኦ እንድታደርጉ ከወዲሁ እያሳሰብን በዛሬው ዕለት በአጠቃላይ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ባለፉት 3 ዓመት ውስጥ የተከላቸው የህዝባዊ እምቢተኝነት እና መሬት ላይ ወርደን ሀገር ውስጥ ባሉ መዋቅሮቻችን እስከ አብይ የቅርብ ሰዎች እና አጠገቡ ድረስ ባሉ ኃይሎችን በመከላከያም በፖሊስ በተቋማቶች ውስጥ ገብተን የሰራናቸው የህዝባዊ እምቢተኝነትና አመጾች ተቀጣጥለው ዛሬ ስርዓቱን በአራቱም አቅጣጫ ወጥረውት ለታላቁ አብዮት ማለትም የኢትዮጵያ ታላቁ አብዮት በመስቀል አደባባይ መላው ኢትዮጵያውያን በሙሉ ወጥቶ ይህንን ስርዓት በቃህ ኢነፍ ኢዝ ኢነፍ የሚልበት ደረጃ ላይ የሚደርስበት እና ስርዓቱን ቀብር የምንፈጽምበት ጊዜ ከወዲፍችን እየተቃረበ በመሆኑ ለዚህ ድል የኢትዮጵያ ህዝብ ራስን እንድታዘጋጅ ቀጣይ ተግባራቶች እና ሊወሰዱ የሚገባቸው ተቋማቶች እንደ ተቋም ልትወስዷቸው የሚገቡ ድርጅቶች እንደ ድርጅት፣ ግለሰቦች እንደ ግለሰቦች ኃላፊነት ወስዳችሁ አሁን ኢትዮጵያ ከወደቀችበት ማጥና ለ32 ዓመት ጢባጢቤ ሲጫወቱብን የነበሩት የአብይ እና የህወሀት ወይም የኢህአዴግ ስርዓት ተመልሰው እንደገና 1.2 ሚሊየን ህዝብን ከጨረሱ በኋላ አሁንም ወደ ስልጣን መጥተው በ4 ኪሎ አሸሼ ገዳሜ እና ያንኑ ስርዓታቸውን መልሰው ለመቀጠል የተማማሉ እና የተስማሙ ይመስላል። እንግዲህ የኢትዮጵያ ህዝብ ሆይ ይህንን ዝም ብለህ የምትመለከተው ሳይሆን ማን ነው ትግሉን መምራት ያለበት? እንዴት ነው ለውጡ መምጣት ያለበት? ማን ነው የቀለበሰው? ከአብይ አህመድ ቀልባሽ ለምድ ከለበሰ ቀበሮ ምን መማር አለብን? ትግሉ ማንና እንዴት ያለ ሰዎችና ምን አይነት የዓላማ ጽናት ይዘው የተከተሉ ሰዎች ያስፈልጉናል ብለህ ትግላችንን መርምረህ እንድትከተልና ለድል እንድትበቃ ጥሪያችን እናቀርባለን። በዛሬው ዕለት እንግዲህ ይኸው እንደምታዩት የጥቁር አንበሳ ብሔራዊ ንቅናቄ አማካኝነት ጋዜጣዊ መግለጫ ከዚህ ከአሜሪካን ከዋሽንግተን ዲሲ እንልካለን። በዚሁ መሰረት የኢትዮጵያ ህዝብ ይሄንን የጥቁር አንበሳ ብሔራዊ ንቅናቄ ከምስረታው እስከ አሁን አብይ አህመድን እስካደረስ ነው የመዋቅሩን ብትንትን አድርገን እስካፈረስ ነው ድረስ ያሉትን እውነታና የሰራናቸው ስራዎች መሬት ላይ ምን እንደነበሩ የሚያሳየውን ዝርዝር መግለጫ ሁላችሁም አድምጣችሁ ይህንን ዝርዝር መግለጫ እና አክሽን ፕላን አለው። በውስጡም ጥሪ፣ የትግል ጥሪ አለው። ይህንን ትግሪ የኢትዮጵያውያን ለውጥ የምትፈልጉ፣ ኢትዮጵያን የምትናፍቁ፣ ሀገራችሁን የምትፈልጉ፣ ቤታችሁ የፈረሰባችሁ፣ ኑሮ ውድነት ያሰቃያችሁ፣ ዘረኝነትና በድሎ የመረራችሁ፣ ወንድሞቻችሁ በድንጋይ ተጨፍጭፈው ሲመቱ የዘገነናችሁ፣ በኢትዮጵያዊነታችሁ ያዘናችሁ፣ እንዲህ አይነት መንግስትና ስርዓት ሊያከትም ይበቃል ብላችሁ በአንዱ ላይ የደረሰው መከራና በደል
በእኔ ላይ የደረሰ ነው ብላችሁ የምትቆጩ፣ የአንዱ ቤት ሲፈርስ የኔም ቤት ፈርሷል ብላችሁ መነሳት ያለባችሁ ሰዎች በሙሉ ይህንን መግለጫ ለሁሉም ሼር በማድረግ እነ አብይ አህመድ ያልታወቀ ኃይል ስርዓታችንን ሊገነድሰን ነው ሊጥለን ነው እያለች አንዴ አዳነች አበቤ ምክር ቤቷን እየሰበሰበች፣ አብይ አህመድ ፓርላማ እየሰበሰበ ጋዜጣዊ መግለጫ እየሰጠ ስርዓቴን ሊጥሉት ነው የሚሉት የትኛውና ማንኛው የተደበቀ ኃይል ነው? ይሄን በራሳቸው ኃይል በፓርላማም ሆነ በማንኛውም መልኩ ከአፋቸው ጥቁር አንበሳ ብሔራዊ ንቅናቄ ብለው ለመናገር የፈሩትና ለሚዲያዎችም ማናቸውም ጥቁር አንበሳን በተመለከተ ቀደም ሲል ሽብርተኛ ተብለ የተፈረጅን ሰዎች በመሆናችን ሌሎች እንዳያነሱትና ይህንን የሚያነሱ በሙሉ ተፈርጀው አስፈላጊው እርምጃ እንዲወሰድባቸው ከማስደረግ አኳያ ምንም ማን እንደሆነ ስሙ የማይታወቅ ኃይል ግን ሊገለብጠን መጥቷል እያሉ ያወራሉ። ይህ የሚገለብጣቸው ኃይል ማን እንደሆነ የህዝብ ፍቅርና እውነተኛ የህዝብ የለውጥ እንቅስቃሴን መሬት ላይ ቁጭ አድርጎ እየሰራ አጠገባቸው 4 ኪሎ ወክ እያደረገ ያለ ፒኮኩን በኢትዮጵያ ህዝብ ላይ አዚም ያደረገውን ፒኮክን ገብቶ የሚሰብረው ይሄ የምታዩት ድልድዩ ላይ የቆመው ጥቁር አንበሳ መጥቶ የሚያገሳበት ደረጃ ላይ ደርሷል። ስለዚህ የኢትዮጵያ ህዝብ ሆይ፣ እኛ የአዲስ አበባ ልጆች፣ የአዲስ አበባ ህዝብ እውቅና ሰጥቶን ሄሎ ጥቁር አንበሳ ሲል ይኸው እንዳያችሁት በመግቢያው ገልጾልናል። ሌላም የአማራ እየታረድክ እየተገደልክ ያለ የቤኒሻንጉል፣ የጋምቤላ ህዝብ፣ የሱማሌ፣ የአፋር በሙሉ ሌሎቻችሁ ኢትዮጵያን የምትወዱና ብልጽግና ወደ ዳር አድርጎ ሊሰለቅጣችሁ የደረሰ የሲዳማ ህዝብ በሙሉ ከኢትዮጵያ ጥቁር አንበሳ ብሔራዊ ጎን ንቅናቄ ጎን በመቆም አዲሲቷን የሁላችን የሆነችን ህብረ ብሔርና ቀለም ያላትን ኢትዮጵያ መልሰን የምናቆማትና በዓለምና በአፍሪካ ደረጃ ወደ ነበረችበት ክብሯ ከፍ እንድትል እየተሰራ ያለና ወጋጋንና ብርሃን እየመጣላትን ያለበት ደረጃ ደርሰናል። የኦሮሙማው የዘረኛ የጠባቦች የገብጋቦች እና የኔ የኔ ባዮች ፖለቲካ ስርዓት እድሜው አጥሮ የቀብር ስነ ስርዓቱ ብቻ ሲቀረው መዋቅሩን በሙሉ አፍርሰን እንደምታዩት በሚተማመኑበት በኦሮሞ ህዝብ ላይ እንኳን ዳውን ዳውን አብይ፣ ዳውን ዳውን ሽመልስ በማስባል ስራዎችን እየሰራን ያለን በመሆናችን የኦሮሞ ህዝብ ሆይ ከጎናችን እንድትቆም፣ እኛም ኦሮሞ ነን። ነገር ግን የኦሮሞ ህዝብ እውነተኛ ማንነትን የያዘ ነው። የኦሮሞ ህዝብ አቃፊ፣ የኦሮሞ ህዝብ የዋ፣ የኦሮሞ ህዝብ በኢትዮጵያዊነቱ ታላቅ ድርሻ የተወጣና በነ ሚኒሊክም ዘመን ትልልቅ ኃላፊነቶችን በመንግስቱ በኃይለ ስላሴ ድረስ ትልልቅ ቦታዎችን ይዘው የነበሩ እንደነ ጃጋማ ኬሎ፣ እንደነ አብዲሳ አጋ የመሳሰሉ ታሪካዊ የኦሮሞ ልጆች ኢትዮጵያን ዛሬ ያለችውን ለትውልድ በማስተላለፍ የሰሩትን ታሪክ እያበራሹ በራሳቸው የበታችነት ስሜት እየተሰቃዩ ያሉ ገልቶች ተሰብስበው ህዝብ ወዷቸው እንኳን ሀገር መምራት ያልቻሉ እንኳን ህዝብ ተቃውሟቸው ሀገር ሊመሩ ቀርቶ፣ ስለዚህ ስርዓታቸውን አፈራርሰን መዋቅራቸው ፈርሶ 4 ኪሎ በብረት ብቻ ተከበው ተንጠልጥለው ያለ ስርዓት በመሆኑ ከአሁን በኋላ የሚቀረው የቀብር ስነ ስርዓቱን የዚህን ስርዓት መፈጸም ነው። እሱን በተመለከተ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት ከዚህ ከአሜሪካ ያወጣውን መግለጫ ቀጥላችሁ እንድታዳምጡ በትህትና ጋብዛለሁ። በትዕግስት አዳምጡን። ለሚፈጠሩ ጥቃቅን የቴክኒክ ችግሮች ከወዲሁ ይቅርታ እየጠየቅን በተቻላችሁ መጠን ይህንን መግለጫ ኢትዮጵያዊነን የምትሉ መታገል ከኛ ጋር ለምትፈልጉ ለእውነተኛ ነፃነትና ዲሞክራሲ እኛ ለስልጣን ሳይሆን የምንታገሉ የጥቁር አንበሳ ብሔራዊ ንቅናቄ መዳረሻው የአብይ አህመድን መጣልና ራሱ አብይ አህመድ ያቋቋመው የብሔራዊ ምክክር ኮሚሽን ወደ ባላደራ መንግስትነት የሙያተኞች ስለሆኑ በእነሱ ስለምናምን ሌሎች ሙያተኞች ተጨምረው የሽግግር መንግስት እንዲመሰረት እንጂ መተን በሽግግር መንግስት ውስጥ ሀገርን ወይም ለስልጣን የምንታገል አይደለንም። የዲሞክራሲ ስርዓት ከተፈጠረና ተቋማት ከተገነቡ በኋላ እኔም ሆንኩ ማናቸውም አብይም ጭምር እድል ካለውና ከፍርድ ካመለጠ በሽግግር ፍትህ ውስጥ እድል የሚያገኙ ከሆኑ ተመልሰው መወዳደርና እውነተኛ ዲሞክራሲ ኢትዮጵያ ውስጥ ሰፍኖ በሰላማዊ መንገድ ህዝብ የመረጠው ፓርቲ ብቻ ወደ ስልጣንና ወደ ቤተ መንግስት የሚገባበት መንገድ በኢትዮጵያ ለመጀመሪያ ጊዜ እንዲመጣ በማድረግ በአፍሪካ የዲሞክራሲ ተምሳሌትም ለመሆን የምንችልበትን ራዕይ ሰንቀን የመጣን እንጂ ሌላ አይደለም። እኛ ባለንበት ሀገር ስላለን ነው በኢትዮጵያ ውስጥ ይህንን ቆራጥ የሆነ ትግል የምናካሄደው እንጂ ዛሬ እኛ የምናካሄደውን ትግል ኢትዮጵያ ውስጥ ሊመራ በዚህ ደረጃ ሊናገር በዚህ ደረጃ ትግልን ሊያቀጣጥልና ህዝባዊ እምቢተኝነትን ሊሰብክ የሚችል ፖለቲከኛ የፖለቲካ ፓርቲም የለም በአውሮፓም በአሜሪካ።
ያለው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እንደምታዩት ጃንጥላ ነው። ቀደም ሲል በነበሩ አራት የፖለቲካ ፓርቲ ድርጅቶች በአሜሪካን፣ በአውሮፓ፣ በስዊድን ባሉ ኃይሎች የተመሰረተ የብዙ ባለሙያዎችና ፕሮፌሽናሎችና ኤክስፐርቶችን የያዘ ቡድን ነው። ነገር ግን ኤክስፐርቶችና ፕሮፌሽናሎች ፖለቲከኞች አይደሉም። ሀገራቸውን በሙያቸው ብቻ ለማገልገል የሚፈልጉ ሰዎች እንጂ የስልጣን ሰዎች አለመሆናቸውን በዚህ አጋጣሚ ልንገልጽ እንፈልጋለን። ሀገሪቷ በቴክኖክራትና ሙያ ባላቸው ሰዎች የሽግግር ጊዜው እንዲመራ የሚጥር የሚታገል ድርጅት መሆኑን ሁላችሁም አምናችሁ ለኢትዮጵያ ሉዓላዊነትና ትንሣኤ በ2015 የአብይ ስርዓትን ወደ ማብቂያው የምንወስድበትና የምናገባድድበት መሆኑን አባቶችም እየተናገሩ እየተነበዩ ነው። እኛም ራዩ ይታየናል፣ ህልማለን። ወደ መግለጫው አመራለሁ። አመሰግናለሁ። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት የተሰጠ አጣዳፊ መግለጫ ከአሜሪካን ዋሽንግተን ዲሲ መጋቢት 24 ቀን 2023 እንደ አውሮፓ አቆጣጠር የአምባገነኑ አብይ አህመድ መንግስት መዋቅር ስለመፈራረሱ የቀረው የስርዓተ ቀብሩን መፈጸም ብቻ ነው ይላል ርዕሳችን። የኢትዮጵያ ህዝብ ሆይ እንኳን ደስ ያለህ። የአምባገነኑን ሙሰኛና ዘረኛ ተረኛ ሀገር አፍራሽ የአብይ አህመድ ስርዓተ መንግስት መዋቅሩን አፈራርሰነዋል ስንል ለፖለቲካ ፕሮፓጋንዳ ሳይሆን በግልጽ በመሬት ላይ በምትመለከታቸው እውነታ ሀቅ መሰረት ስርዓቱ መናበብ መደማመጥ አቅቶት ፈርሶ ያለ አንዳች አዳነች አበቤና አብይ አህመድ መንግስታችንን ለመገልበጥ ከአማራ ክልል ስደተኞች እየፈለሱ ነው ሲሉ ማንነቱ ላልታወቀ ስርዓቱን ከመሰረቱ እየናደ ያለ አንድ ታላቅ አንድ ድብቅ ኃይል መኖሩን አምነው እየተናገሩ ይገኛሉ። ይህ ድብቅ ኃይልና ስሙን ሊጠሩት ያልቻሉት ኃይል ማን ነው ብለህ ጠይቃቸው፣ አይመልሱልህም። መልሱ ግን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ነው። ስለዚህ እውነተኛ ማስረጃ እንጠቅስላችኋለን፣ ማየትና መስማት ማመን ነውና። የዛሬ 3 ዓመት አብይ አህመድ አሜሪካ መጥቶ በኮንቬክሽን አዳራሽ የሽግግር መንግስት ይቋቋም ብለን ግድ ስንለው ብለን ስንጠይቀው ግድ የለም በእኔ ጣሉት እኔ ያሻግራችኋለሁ አለ። ይሄኔ ነው የፖለቲካው የገባንና ለ32 ዓመታት የኖርንበት ነባር ፖለቲከኞች ወዲያውኑ ተሰባስበን አብዮቱ ተቀልብሷል፣ ሂደቱንም ስቷል፣ ሀዲዱንም ስቷል። ስለዚህ ህዝባዊ ግለቱ ሳይበርድ ፈጣን አብዮት ወይንም ፈጣን የማስጠንቀቂያ ምክር ለጠቅላዩ መጻፍ አለብናል። ለዚህም ዳግም አታጋይ ድርጅትና ሚዲያ መፍጠር ያስፈልጋላል። ለዚህም 4 ነባር የፖለቲካ ድርጅቶች ተሰባስበን ከኢትዮጵያን ጥቁር አንበሳ ብሔራዊ ንቅናቄን በአሜሪካ በዋሽንግተን ዲሲ፣ ከቴክሳስ፣ ከሎስ አንጀለስ፣ ከሜሪላንድ፣ ከቨርጂኒያ እና እንደዚሁም ከካናዳ በተሰባሰቡ የድርጅቱ አመራሮችና ግለሰቦች የጃንጥላውን ድርጅት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄን አቋቋምን ወይንም መሰረትን። ለትግሉ አጋዥ የሆነውንም የዩቲዩብ ሚዲያ ደግሞ ከጀርመን፣ ከአየርላንድ፣ ከአሜሪካን፣ ከእንግሊዝ፣ ከአውስትራሊያ ኦክላንድ፣ ከስዊስ፣ ከስዊዘርላንድ እና ከስዊድን እና ከሌሎች ሀገሮች በተወጣጡ ነፃ ግለሰቦች የኢትዮጵያዊነት ድምፅ በሚል ከጥቁር አንበሳ ውጪ በሆነ ነፃ ሚዲያ ሆኖ እንዲቋቋም አደረግን። የትግል ሚዲያ ሆኖ እንዲቋቋም አደረግን። ወዲያውም ቀዳሚ እርምጃችን የነበረው ለጠቅላይ ሚኒስትር አብይ አህመድ ሳይውል ሳያድር መስመሩ የሳተውን የለውጥ ባቡር ወደ ሀዲዱ በፍጥነት እንዲመልሱት ለማድረግ ሁሉን አሳታፊ የሆነ የሽግግር መንግስት እንዲሁም የእሳቸውን ዙፋን ተሸክሞ 4 ኪሎ ሚኒሊክ ቤተ መንግስት ያስገባቸው የኢትዮጵያ አማራ ህዝብ እየደረሰበት ያለውን የዘር ማጥፋት ዘመቻ፣ ግድያና ስደት በፍጥነት እንዲያስቆሙ ጠቅላዩን በእግዚአብሔር ስም ከመቀመጫቸው ለሁለት ደቂቃ በመነሳት የዚህን ቅን ህዝብ ስቃይ አይተው መከራው የሚያበቃበትን ሁኔታ እንዲያመቻቹ የሚያሳስብ ደብዳቤ ጻፍንላቸው። ይህን የማያደርጉ ከሆነ ግን በንቀት ካለፉት ግን 2 ወር ባልሞላ ጊዜ ውስጥ ታላቅ አብዮት በአማራ ክልል በቃ በሚል እንደሚንቀሳቀስ ያም አብዮት ተቀጣጥሎ እርሶንና ግፈኛውን ሽመልስ አብዲሳ እንደዚሁም አዲስ አበባን
የሸጠችውን አዳነች አበቤና እጃቸው ላይ እጀሙቅ ገብቶላቸው ለዓለም አቀፉ የወንጀለኞች ፍርድ ቤት ወይም አይሲሲ እንደሚቀርቡ የሚገልጽ ደብዳቤ በዋሽንግተን ዲሲ የኢትዮጵያ ኤምባሲ አማካኝነት ገብቶ ደብዳቤው እንዲደርሳቸው ተደረገ። ይህንንም ጠቅላይ ሚኒስትር አብይ አህመድ ባዩና ባነበቡት ወቅት በድንጋጤ በጭንቀት ሌሊቱን ሙሉ እንቅልፍ ባይናቸው ሳይዞር እንደነጋባቸው በቃላቸው መስክረዋል። ያም የኢትዮጵያ አርቲስቶችን እናመሰግናቸዋለን በሚል የሽልማት ፕሮግራም እንጦጦ ፓርክ ላይ ባዘጋጁበት ወቅት መልእክታችንን እንዲህ ብለው ለኢትዮጵያ ሕዝብ የደረሳቸውን ደብዳቤ ይዘት መናገራቸው ይታወሳል። እንዲህም አሉ። በአንድ ወቅት አንድ ደብዳቤ ኢትዮጵያ እንደ ሀገር እንዳትቀጥል ከማትፈልግ ሀገር ኢትዮጵያውያን የሆኑ ኢትዮጵያዊነት ድምፅ በሚል የዩቲዩብ ቻናል እና ፌስቡክ፣ ትዊተር አካውንት ከፍተው የጀመርነውን ሀገራዊ ህልም ለማደናቀፍ ውስጣቸው የተሰለበ በገንዘብ የተገዙ ኢትዮጵያውያን ኢትዮጵያን ለማፍረስ ያሰረ ደብዳቤ ደርሶኝ ባነበብኩት ጊዜ ማመን አቅቶኝ ሌሊቱ በአይኔ እንቅልፍ ሳይዞር ነጋብኝ ሲሉ ገና በጠዋቱ እንቅልፍ እንደነሳቸው ራሳቸውም መስክረዋል። ይህም የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እነሆ ዛሬ የስርዓቱን መዋቅር አፈራርሶ በአጽሙ እንዲቀርና የቀብር ስነ ስርዓቱ ብቻ የቀረው ደረጃ ላይ እንዲደርስ አድርገነዋል። የፈሩት ይደርሳል እንዲሉ ይህ ነው እየሆነ ያለው። እንግዲህ ይህን ስንል ለጉራ ያልተሰራ ስራ ሰራን ብለን ሳይሆን እያንዳንዷ እቅዳችን በአቅሟ ተደራሽ በሆነችው ገና ከጠዋቱ በአብይ የሽብርተኝነትና የባንዳዎች ስብስብ ስም የተፈረጀችው የኢትዮጵያዊነት ድምፅ እያቀረብን እቅዶቻችንን ነግረን ተፈጻሚ አድርገናል። በመሬት ላይ በአልነውና በተናገርነው መሰረት አስፈጽመናል። በአማራ 3 ጊዜ ህዝባዊ አብዮትን አቀጣጥለናል። በቃ እምቢ ዘመነ ካሴ እንደ ክብሪት የሚል እንደዚሁም በደቡብ ወላይታ ሶዶ እየቀሰቀሰ መዋቅራችንን እየቀሰቀስን እያለን ይህ መረጃ ለአብይ አህመድ ደርሶት አብይ አህመድ ወደ ወላይታ ሶዶ በመሄድ የአብዮት እንቅስቃሴው ላይ ውሃ ቸልሶበት ቄጤማ አስኮዝጉዞ ቢመለስም በጎኑ የጉራጌን አብዮት ይበልጥ አቀጣጥለን አሁን ያለበት ደረጃ ላይ ይገኛል። አዲስ አበባን የኦሮሚያ የጭቅቅትሽን ዘፈንና የኦሮሚያን ባንዲራ አስመልክቶ በሁሉም ትምህርት ቤቶች ስማቸውን እየጠራን ጥሪ አድርገን አቀጣጥለን በድል አጠናቀናል። ገና የአዲስ አበባ ትግልም ይቀጥላል። ጥቁር ልብስ መልበስን ከኦርቶዶክስ አብዮት 6 ወር በፊት ጥቁር ለብሰን ጥቁር እንዲለብስ መላው አማራ ሕዝብ ለተጨፈጨፈው አማራ ሐዘናችንን ገልጸናል። ለኦርቶዶክስ አብዮትም መነሻ ይሆን ዘንድም የበኩላችንን አስተዋጽኦና ቅስቀሳ አድርገናል። የኦርቶዶክስ አብዮት ገና በድጋሚ ቤተክርስቲያናችን ተገቢውን ክብርና ሕጋዊ መብቷና ጥበቃዋ እስኪረጋገጥ መሬት አንቀጥቅጥ ትግሏ ወደፊት ይቀጥላል። እኛም እናስተባብራለን። የአማራው ብአዴን ዛሬ በብልጽግና ውስጥ ለተፈጠረው እውነተኛ መሰንጠቅ ዘይትና ውሃ ሊሆነው የብልጽግና ፓርቲ ስብስብ በኢህአዴግ ፍራሽ እንጨት የተሰራ ቤት በመሆኑ ቀስቅሰናል። ከአንድ ዓመት ቀደም ብለን ብልጽግና ፍራሽ መሆኑን አውጀን ዩቲዩብ ስራ ሰርተናል። የብልጽግናም ጉራማይሌ አደረጃጀትን እውነታው ላይ በመቆም ብአዴን እንዲጀግንና ብልጽግናን ትቶ እንዲወጣ ለአማራ ህልውና ታጋይ ድርጅት እንዲሆን ሰብከናል። ስትራቴጂና አውጥተንም ገልጸናል፣ አሰራጭተናል። በዚህም ዛሬ የብአዴንና የብልጽግና የቁርኝት ገመድ ልትበጠስ የሸረሪ ድር ያህል ቀጥና እንድትገኝ አድርገናል። ፋኖችን በተመለከተ ከተበታተነ ትግል ወደ አንድ ወጥ አመራር አደረጃጀት እንዲኖራቸው ታላቅ የትግል ስትራቴጂ ለፋኖ በማለት ያስተላለፍነው መልእክት ከ50 ሺህ በላይ ተመልካቾችና ፋኖችም አይተውት ፋኖ ወደ አንድ አደረጃጀት እንዲመጣ አቅጣጫ ሰጥተናል። የአብይ መንግስትም
መንግስትም ኢህአዴግን መንግስትም የአብይ መንግስት እንደዚሁም የአብይ መንግስት ከኢህአዴግ የባሰ መንግስት ከመሆኑ አኳያ የአብይ መንግስት ከኢህአዴግ የባሰ ግፈኛ መንግስት ከመሆኑ አኳያ ከቲፒኤልኤፍ ጋር በነበረው ጦርነት ቲፒኤልኤፍ አሸናፊ ሆኖ መውጣት ከፈለገና አዲስ ኢትዮጵያዊ ስርዓት ይዞ የሚመጣ ከሆነ አቋራጭ መንገዱ ቲፒኤልኤፍ ወይንም ህወሓት ከትግራይ ከአማራ ህዝብ ጋራ አስቸኳይ በግንኙነት በመፍጠር በአማራ ላይ የሚያራምደውን የጥላቻና የሐሰት ትርክት ትቶ ከአማራ ህዝብ ጋራ ታርቆ ቢታገል የአብይ ስርዓት ማክተሚያው አውቶማቲክ እንደሚሆን አብይም በአራት ኪሎ ሱሪው እንደሚበላሽ በግልጽ በዩቲዩብ ሰርተን ሐሳባችንን አራምደናል። ህወሓት ሐሳቡን ተቀብሎ በነ ጀነራል ታደሰ ወረደ አማካኝነት ጋዜጣዊ መግለጫ በመስጠት የትግራይና የአማራ ህዝብ ለህዝብ ግንኙነት መታደስና ለጋራ ጥቅሞቻቸው አብረን መስራት አለብን ያሉ ሲሆን ጌታቸው ረዳና ደብረ ጽዮንም ተመሳሳይ ሐሳብ አራምደዋል። ይህ የሆነው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሐሳቡን ባቀረበበት የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በተለያዩ ጊዜያት ካቀረበው የትግል ስትራቴጂ መልእክት ካስተላለፍን በኋላ መሆኑን እናምናለን። በእነ ጀነራል ታደሰ ወረደ ከአማራው ህዝብ ጋር አዲስ የትግል ስልት መታሰቡ ያስደነገጠው አብይ አህመድ በሶስተኛው ጦርነት ሊጠፋ የቀረበውን ህወሓትን ነፍስ እንዲዘራ አድርጎ ትግራይን ሀገር የማድረግ የማይሳካ ህልማቸውን እኔ ሀገር እንድትሆኑ እውቅና ሰጣችኋለሁ፣ ሰላም እንፍጠር በማለት ከአማራ ጋር የጀመሩትን የህዝብ ለህዝብ ግንኙነት በማስተው ወደ ደቡብ አፍሪካ ፕሪቶሪያ ትግራይ የመገንጠል ህልማቸውን በአቋራጭ ለማሳካት ከአማራ ጋር ሊፈጥሩት የነበረውን አዲስ ግንኙነት ችላ በማለት አማራን የገፋ ኤርትራን ያላካተተ የአብይና የህወሓት ድብቅ በህገ መንግስት ሽፋን ትግራይን የማስገንጠል አጀንዳ በደቡብ አፍሪካ ፕሪቶሪያ ተፈራርመዋል። ትላንት አብይ ዱቄት ያላቸው ህወሓቶች እነሱም በተራው አብይን አጭበርባሪ ነው፣ የትምህርት ማስረጃው እውነቱ ከሰባተኛ ክፍል የሸፈተ ፋሺስት ነው ያለው ጌታቸው ረዳ ዛሬ አራት ኪሎ ዋንጫቸውን ከፍ አድርገው ቺርስ እያሉ ቁርጥ እየበሉ ለአዲስ አበባ እና ለኢትዮጵያ ህዝብ ግን ሀገር ስለማፍረሳቸው ቁርጡን እየነገሩ ይገኛሉ። የትላንትና ደመኞች የዛሬ ፍቅረኛሞች በአንድ መቀመጫ የመፍሳት ትራጀዲ እያሳዩ በሐሰት አጀንዳና ለስልጣናቸው ሲል ያስፈጁትን 1.5 ሚሊዮን የትግራይና የኢትዮጵያን ህዝብ ሞት ግን ለሰከንድ እንኳን ትዝ የሚላቸው አይመስልም። ያም ሆኖ የማይታመን ባልንጀራ በየወንዙ ይማማላልና እንዲሉ ትላንት የትግራይ ህዝብ ፋሺስቲ አብይ ያሉት ዛሬ ወዳጅ ቢመስሉም የጊዜና ቀን ጥበቃ ካልሆነ በቀር አንዱ ሌላኛውን እንደሚበላው እንደሚያጠፋው የአደባባይ ሚስጥር ነው። እናም ይሄ በአጠቃላይ የስርዓቱ እርጅናና ሞትን የሚያቀርበው ይሆናል። ከዚያ በፊት ግን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ እያቀጣጠለው ያለው አብዮት የአብይን መንግስት በ2015 ለመጣል ከወዲሁ በስርዓቱ መዋቅር በወታደሩ፣ በፖሊሱ፣ በመምህራን፣ በሐኪሙ፣ በወዘተ በህብረተሰብ ውስጥ ሁሉ ገብተን ህዝቡን በመያዝ በመዋቅሩን የአብይ አህመድን መዋቅር ያፈራረሰን ሲሆን ቀጣዩ ቀሪ ተግባር የቀብር ስነ ስርዓቱን መፈጸም ብቻ ነው ከህዝባችን ጋር። ስለሆነም የአብይን የፈረሰ የመንግስት መዋቅር የቀብር ስርዓቱን ለመፈጸም የኢትዮጵያ ህዝብ ከዚህ በታች የትግል ጥሪ የሚቀርብላችሁ መንግስታዊ ተቋማት ለራሳችሁ ህልውናና ለኢትዮጵያ ሉዓላዊነት ስትሉ የሚከተሉትን ህዝባዊ እምቢተኝነት ትግል ጥሪ ተቀብላችሁ ተግባራዊ ታደርጉ ዘንድ ጥሪያችንን እናስተላልፋለን። አንደኛ፣ ሀገር ማንን ትመስላለች ቢሉ መሪዋን እንዲሉ ኢትዮጵያ ውስጥ የሰፈነው ስርዓት አልበኝነት፣ የህግ የበታችነት፣ የአንድ ግለሰብ የአብይ አህመድ የበላይነት ሰፍኗል። በመሆኑ አብይ ሀገሪቱን በህግና ስርዓት ተጠያቂነት ባለው አሰራር የሚመራ ሳይሆን ቃሌ ፊርማ ነው ባለው መሰረት በሱ ቃልና የግል ውሳኔ የምትመራ የግሉ ደሴት ሆናለች። የኢትዮጵያ ህዝብ ሀገርህን፣ ንብረትህን፣ መሬትህን፣ ሚስትህን፣ ባልሽን፣ ቤትህን፣ ነፍስህን፣
ህይወትህን በሙሉ በዚህ በአንድ ግለሰብ እየተወሰደብህ ስለሆነ መላው የኢትዮጵያውያን ሀገራችሁን፣ ንብረታችሁን፣ ነፍሳችሁን ከአብይ አህመድ እጅ ታወጡ ዘንድ በአንድ ላይ ለታላቁ አብዮት እንድትነሱ ጥሪያችንን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያቀርባል። ሁለተኛ፣ የአብይ አህመድ መንግስት ከፓርቲዎች ጋር ተደራድሮ በፖሊሲ አማራጭ ምርጫን አሸንፊያለሁ ያለ መንግስት ፖሊሲውን መተግበር አቅቶት አሁንም የሽግግር ድልድይ ላይ ቆሜያለሁ፣ ድልድዩ ሳይሰበር እንሻገረው ብሎ የሚያላግጥ ፓርቲና መሪ በመሆኑ ከድልድይ ላይ አውርደህ በመጣል በጥቁር አንበሳ የሙያተኞችና የሽግግር መንግስት ሰነድ መሰረት ድልድዩን ተሻግረህ ህዝቡ የስልጣንህ ባለቤት እንድትሆን ጥሪያችንን እናቀርብልሃለን። ሶስተኛ፣ በአብይ አህመድ መንግስት በውድቀት አፋፍ ላይ ያለ የደነገጠ የሚያደርገውንና የሚሰራውን የማያውቅ ነው። ታላቅ ህዝባዊ ማዕበልና ጎርፍ የመጣበት በመሆኑ የአብይ መንግስት ከዛሬ ነገ የሚያስተካክለው ነገር የለም። በየቀኑ የባሰና የከፋ ውሳኔዎችን እየወሰነ ሀገሪቱን እያፈረሳት በመሆኑ ግልጽ እየነገረህ የሚታይ ጉዳይ ነው። በመሆኑም እየሰጠመች ካለችው መርከብ ላይ ህዝቡ ወራጅ አለ ብላችሁ አብይን አውርዳችሁ መርከቧ ከመስመጧ የማዳኛው ጊዜ አሁንና አሁን ነው። ሁሉም የመርከቧ ተሳፋሪ ለማትረፍ በጋራ ጮህ ብሎ መጮህ ይጠበቅባቸዋል እንላለን። አራተኛ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን አባቶች ለአብይ አህመድ መንግስት የጻፋችሁትን የመጨረሻ ማስጠንቀቂያ ደብዳቤ መንግስት የሰጠው ምላሽ ጥያቄያችሁን በሚገባ ያልመለሰና ይልቁንም በተደጋጋሚ በምታሳዩት ትህትና ፍራቻ የመሰለው መሪ ህገወጦች በህገወጥ ድርጊታቸው ይበልጥ እንዲቀጥሉ እናንተንም አዋርዶ ከክልል መሪ ሽመልስ አብዲሳ ከዚያም በቀበሌ ሊቀመንበር ጋር ተደራደሩ እያሉ እያሳነሳችሁ እያዋረዷችሁ ስለሆነ እንደ ሙስሊም ማህበራት ሁሉ ለሃይማኖትና ለነጻነታችንን የማያከብር መንግስት ምዕመናኑ ሊቀይረው ሊያስወግደው እንደሚገባ እንድትሰብኩ ሁሉ እናንተም በመስበክ ጉልበታችሁን የሆነውን ለእምነቱ ሟች የሆነውን ምዕመናን ለመሬት አንቀጥቅጥ ተቃውሞ ሰልፍ ቆርጣችሁ ልትጠሩት አቅማችሁን ማሳየት አለባችሁ እንላለን። በዚህ ለሚመጣው ማንኛውም መስዋዕትነት መስቀላችሁን ይዛችሁ ትጋፈጡ ዘንድ አቡነ ጴጥሮስን እንድትሆኑ ጥሪያችንን እናቀርባለን። አምስተኛ፣ ይህ ሀገርና ትውልድ ገዳይ ስርዓት በቅርቡ የሚፈርስ በመሆኑ ግፍ የፈጸሙብህን መሪዎች እነ ሽመልስ አብዲሳ፣ አዳነች አበቤ የመሳሰሉት ፈጽሞ እንዳያመልጡ ጥብቅ ክትትል ልታደርግ ዘንድ ጥሪያችንን እያቀረብን አዳነች አበቤ ከያዝናት በአዲስ አበባ አስሩም ክፍለ ከተማ ለእግሯ ኮንጎ ጫማ አጫምተን በእግሯ እየሄደች ያሰቃየችውን ህዝብ ማረኝ እስከምትል ድረስ እናዞራታለን። ስድስተኛ፣ የአማራ ብሔራዊ ክልላዊ መንግስት የአማራ ብልጽግና ፓርቲ ብአዴን እነዘመነ ካሴን እና ፋኖችን በ15 ቀናት ውስጥ የማትፈታና ከአማራው ህዝብ ጋር ታርቀህ ትግሉን የማትመራው ከሆነ መላው የአማራ ህዝብና ፋኖ እነ ምሬ ወዳጆ፣ እነ ፋኖ ሁሴን፣ እነ ፋኖ መሳፍንት ወዘተ ህዝባችሁን አስተባብራችሁ ብአዴንን የክልሉን መዋቅር አፍርሳችሁ ለነጻነታችሁ ቁሙ። በጎበዝ አለቃህ እየተመራህ እንደ ሊቢያው የቤንጋዚ ታጋዮች ሁሉ መጀመሪያ አማራ ክልልህን ቀጥሎም የአዲስ አበባ አጋር ህዝብ ጋር ኢትዮጵያን ለማትረፍ ጀግናው የአማራ ልጅ ዘራፍ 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 የሚኒሊክ ልጅ ዘራፍ የበላይ ዘለቀ የልጅ ልጅ ብለህ በመነሳት ትግልህን ወደ መሃል ሀገር መትመም እንድትጀምር ጥሪያችንን እናስተላልፋለን። ስትራቴጂካዊ አመራር ከጥቁር አንበሳ ብሔራዊ ንቅናቄ ከዚህ ከአሜሪካን ዋሽንግተን ዲሲ የምናስተላልፍላችሁ መሆኑን በቆራጥነት እንገልጽላችኋለን። ሰባት፣ የኢትዮጵያ መከላከያ ሰራዊት ጀነራሎች፣ ከፍተኛ መኮንኖች አብይ አህመድ ዛሬ ዋነኛ የስልጣን መሰረት እናንተ የህዝብ ልጆችና ሀገር ጠባቂዎች ስትሆኑ፣ አብይ ግን የህዝብና የሀገር ጠባቂነት አውጥቷችሁ የአንድ ግለሰብ ዘበኛ አድርጓችኋል። የአንድ ዘበኛ አድርጓችኋል። እናንተ ህዝብንና ሀገርን መጠበቅ ሲገባችሁ አብይ ራሱን በአራት ኪሎ ቤተ መንግስት በሶስት ዙር ሰንሰለት ጥበቃ ራሱን ሲከላከል ወንድምህ እህትህ
እህትህ፣ አባትህ፣ ሕፃናት፣ ጠባቂና ሕግ አስከባሪ በሀገሪቱ ጠፍቶ ሜዳ ላይ በድንጋይ በአሰቃቂ ሁኔታ ተጨፍጭፈው ሲገደሉ በገሃድ እያየን ነው። ህሊና ያለው ሰው ይህንን ቪዲዮ አይቶ ቤቱ አይቀመጥም? ይህንን ያየ መከላከያ ሰራዊት ለማን ነው የቆምኩት? ማንን ነው ልጠብቅ ቃል የገባሁት ብሎ ራሱን የሚፈትሽበት ራሱን የሚጠይቅበት ጊዜ ላይ ደርሰናል። ስለሆነም ውድ የመከላከያ ሰራዊት ደሞዝህን የሚከፍልህ ታክስ ከፋዩ የኢትዮጵያ ህዝብ ሆኖ እያለ አንተ የምትጠብቀው ሀገርን እያፈረሰ ያለ ግለሰብን ነው። ሀገርህን ሲፈርስ አንተም የቆምክበት መከላከያ አብሮ የሚፈርስ መሆኑን አሁኑኑ መከላከያ መታገል ያለብህ ለህዝብህ ብቻ ሳይሆን ለራስህ ህልውና ጭምር ነውና ዛሬ ነገ ሳትሉ ጀነራሎች ሀገሪቱ ያለችበትን የውድቀት አረንቋ ተመልክታችሁ መከላከያ ለቆመበት ዓላማ በመቆም አብይን ትታችሁ በፍጥነት ከህዝብ ጎን እንድትቆሙ ጥሪያችንን እናስተላልፋለን። ጀነራሎቹ ይህን የማታደርጉ ከሆነ ጉልበቱና እሳቱ ያለው የበታች ሹማምንትና ተራ ወታደር ላይ በመሆኑ በመዋቅራችን ስር የተያዛችሁ ተራ ወታደሮች እና የበታች ሹማምንቶች ቆራጥ ውሳኔ ወስዳችሁ ኢትዮጵያን እንድታተርፉ ጥሪያችንን እናቀርባለን። ስምንተኛ፣ የኢትዮጵያ ብሔራዊ ምክክር ኮሚሽን አባላት በሙሉ ኮሚሽኑ ከተመሰረተ አንድ ዓመት ያለፈው ቢሆንም የስራችሁን ዋና ዓላማ ጠቅላይ ሚኒስትሩ አብይ አህመድ የተነጠቀ በመሆኑ የእናንተ ሚና የአብይ መንግስት እስካልወረደ ድረስ የአንድ መንግስታዊ ያልሆነ የእርዳታ ድርጅት ከሚሰጠው የክህሎት ግንባታና ወርክሾፕ ያለፈ ተግባር መፈጸምም ወይንም ከዛ ያለፈ ውጤት የለውም። ስለሆነም በምክክር ኮሚሽኑ ውጤታማ እንዲሆን የአብይ መንግስት ስልጣኑን ለእናንተ በአደራ አስረክቦ እናንተ ከምክክር ኮሚሽነት ወደ ብሔራዊ የሽግግር ኮሚሽነት ተለውጣችሁ በውስጣችሁ የሚገኙትን ከፍተኛ እውቀትና ልምድ ያላቸውን ምሁራንን፣ ቴክኖክራቶችን በመያዝ በየሙያቸው እንዲያገለግሉ ሌሎችም ከሀገር ውስጥና ከውጭ ሀገር ሙያተኛ ፕሮፌሰሮች ጥሪ ተደርጎላቸው ለኢትዮጵያ አስፈላጊ ናቸው የሚባሉ የፍትህ የዲሞክራሲ ተቋማት በሽግግር ጊዜ ውስጥ በነፃነት እንዲዋቀሩ አድርጉ። ከዚያም ህዝቡ በነፃነትና በዲሞክራሲ የሚመረጡ ቋሚ መንግስት ተመርጦ የሽግግሩ ጊዜ እንዲያበቃ ታደርጉ ዘንድ ጥሪያችንን እናቀርባለን። የመከላከያ ሰራዊቱና የደህንነቱ ኃይል የምክክር ኮሚሽኑ የሽግግር ኮሚሽን እንዲሆን ጥበቃና ከለላ እንድትሰጡት እንዲሁ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። ዘጠነኛ፣ የአዲስ አበባ ህዝብ ሆይ በታሪክህ ዘር ቀለም የማትል ሁሉን እንደ አመጣጡ ሳታዳላ የምትቀበል የአዲስ አበባ ህዝብ ሆይ፣ አዲስ አበባ ማለት ትንሿ ኢትዮጵያ መገለጫ ስትሆን በከተማነትም ለኢትዮጵያ ህዝብ ብቻ ሳይሆን ለመላው አፍሪካ ዋና መዲና፣ የዓለም ህዝብና ዲፕሎማቶች መቀመጫ፣ የሀገሪቱ የፖለቲካና የኢኮኖሚ እንዲሁም የዲፕሎማሲ የስበት ማዕከል፣ በአጠቃላይ የመኪና ሞተር የሆንከው የአዲስ አበባ ህዝብ ይህንን አቅምህን ለደቂቃ እንዳትዘነጋው። መኪና ሁሉ ነገር አምሮ አዲስ ሆኖ ሞተሩ ያረጀና የማይሰራ ከሆነ መኪናው አይንቀሳቀስም። ሞተሩ ግን ከተንቀሳቀሰ መኪናውን የፈለገው ስፍራ ያደርሰዋልና ዛሬ የኢትዮጵያ እጣ ፋንታ ያለው አንተ የአዲስ አበባ ሞተር በሆንከው ህዝብ ላይ ነው ስለሆነም አብይ አህመድ ኢትዮጵያን ለማፍረስ ጫፍ ላይ ያደረሰና የዜጎችን ግድያ በዓለም ህዝብ ፊት እስክንዋረድ ድረስ አሳፋሪ ግድያዎች የሚታዩባት የምድራችን ሲኦል ሀገር አድርጓታል። ከዚያም አልፎ ያልመረጥካትና አዲስ አበባ ነዋሪ ያልሆነችው ሌሎችን መጤ የምትለው አዳነች አበቤ ወይም ደደቤ በበላይ ላይ በመጫን አዲስ አበባን ለኦሮሚያ በመሸጥ ሚናዋን እየተጫወተች ብቻ ሳይሆን በኑሮ ውድነትም እየቀጡ ይገኛሉ። ይባስም ብለው ዙሪያን ሸገር ከተማ በማለት በመክበብ ቤትህን እያፈረሱ እየታፈንክ መሆኑን ተረድተህ ታፍነ ከመሞት በፊት የመኪና ሞተር የሆንከው ለአዲስ አበባ ህዝብ ተነስተህ የስርዓቱን የመጣል ትልቅ አቅም ያለህ ህዝብ ነህና ለታላቁ አብዮት ለ
ለውጥ እንድትነሳ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ለአዲስ አበባ ሕዝብ ያቀርባል። አስረኛ እና በመጨረሻም ቀድሞ የኢህአዴግ አጋር ተብላችሁ የምትጠሩ የሶማሌ፣ የአፋር፣ የጋምቤላ፣ ቤኒሻንጉል እና ሀረሪ ክልሎች መሪዎች እንደዚሁም የሲዳማ ህዝቦች ለእውነት ለመናገር ዛሬ አገኛችሁት ከተባለው ነፃነትና ሉዓላዊነት ይልቅ ትላንት በኢህአዴግ ዘመን በክልላችሁ ላይ የነበራችሁ መብትና የበላይነት የመወሰን መብታችሁ ከፍተኛ ነበር። ዛሬ ግን እኩል ናችሁ በሚል የአብይ የጅል ብልጣብልጥ አስተሳሰብ ነፃነታችሁንና መብታችሁ ተገፎ የመሰብሰብና በራሳችሁ የመወሰን መብታችሁ አብይ የነጠቃችሁ መሆኑ ግልጽ ነው። ያ ብቻ ሳይሆን የነበራችሁንም ሉዓላዊነት ወይንም ክልላዊ ይዘት በኦሮሞማው ስግብግቦች እየተነጠቀ እየተሰለቀጣችሁ መሆኑ ያላችሁበትን ሁኔታ የአደባባይ ሚስጥር ነው፣ የሲዳማን ክልል ጨምሮ። ስለሆነም እኩል ናችሁ ቢሉም ከኢትዮጵያዊነት ያወረዷችሁ እኩል ናችሁ እያሉ ከኢትዮጵያዊነት ያወረዳችሁ ባዕድ ስርዓት ውስጥ ስላላችሁ በአስቸኳይ ሁላችሁም የብልጽግና ፓርቲን ለቃችሁ በመውጣት በማወጅ ብሔራዊ ምርጫ ቦርድ ብርቱካን ሚደቅሳ ብልጽግናም ፓርቲን መፍረሱን አውቃ እንድትሰርዘው እንድታደርጉ ጥሪያችንን እናቀርባለን። ትግላችሁ ከተገፋውና አቃፊ ከሆነው የአማራ ሕዝብ ጋር እንደዚሁም ኢትዮጵያዊነትን ከሚያምነው የኦሮሞ ሕዝብ፣ የትግራይ ሕዝብ፣ የደቡብ ሕዝቦች ጋር ህብራዊ አንድነታችሁን እንድታጠናክሩ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያስተላልፋል። ስላዳመጣችሁኝ አመሰግናለሁ። ትግሉ ይቀጥላል። አሉታ ኮንቲኒዋ ወደፊት እንላለን። አመሰግናለሁ። ይህንን ቪዲዮ በእውነቱ ኢትዮጵያዊ የሆናችሁ ለውጥ የምትፈልጉ ይህ ግፈኛ ስርዓት ኢትዮጵያንም ህዝባችንንም ያፈረሰ የገደለ ስርዓት እንዲያበቃ ዘረኛ የሆነ ከፋፋይ የሆነ ስርዓት እንዲያበቃ የምትፈልጉ በሙሉ በእውነቱ ይህንን ሚዲያ እና ይህንን መልእክት ለሁሉም ሼር በማድረግ እንድትተባበሩ ጥሪያችንን አስተላልፋለሁ። በቀጣይ ተመሳሳይ ፕሮግራሞች ይኖሩናል። በእውነቱ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ህዝባዊ እምቢተኝነትን በማስተባበር እየሰራ ያለ ነው። በቀጣይ እንደምታዩት የሽግግር መንግስት እንዲመጣ የምንሰራ ነው። የሽግግር መንግስቱ ግን አብይ አህመድ በአጋጣሚ ያቋቋመው የምክክር ኮሚሽን ነው። አብይ ይህንን የምክክር ኮሚሽን ያፈርሰዋ ብዬ ነው የምፈራው። ምክንያቱም ለኢትዮጵያ መድህን የሆነ በአሁኑ ሰዓት መሳሪያ ይዞ የሚመጣና አብይ ስርዓትን የሚገለብጥ የለም። ለዛም እኛም አልተዘጋጀንም። አብይ በራሱ በመጣበት መንገድ እንጥለዋለን። እሱ ግን እኔ በመጣሁበት መንገድ አትጥሉኝም፣ በደንብ ሰልጥኛለሁ፣ አውቄያለሁ ነው ያም የሚለው። በኢትዮጵያ ውስጥ አመራር ሆኖ ህዝብ ውስጥ ሆኖ እንደኛ በድፍረት አመራር የሚሰጥ መሪ ሲመጣ መሪውን ጭንቅላቱን ስለው በጎቹ ይበተናሉ፣ ወይንም ደግሞ እረኛውን ስንመታው በጎቹ ይበተናሉ አይነት ጨዋታ እሷን ነው ይችላለሁ የሚለው በደህንነትና በምናምን ስለሚመጣ። ስለዚህ ዛሬ ዓለማችን ቅርብ ስለሆነች፣ አንድ መንደር ስለሆነች፣ በቴክኖሎጂ ስለሚመራ የአብይ እጅ ሊደርስ በማይችልበት ጥበቃና ነፃነት ባለበት ሀገር ላይ እና የሀሳብ ነፃነት የምናራምድ እና የዜጎችን መብት ሰብአዊነት የምንቆረቆር ዜጎች በመሆናችን ትግላችንን ዓለም አቀፍ ይዘት ያለው እና ድጋፍ ያለው ከመሆኑ አኳያ እና አብይ አህመድ ይችኑ ዩቲዩባችንን እንኳን ለማዘጋት ያደረጉትን ጥረት ዩቲዩቦች እስካሁን የሄድንባቸው ስርዓት ጠብቀን የህዝቦችን አንዱ ከሌላው ጋር ያለውን መስተጋብር በማበልጸግ ደረጃ ላይ እንጂ አንዱን ከሌላው ጋር በማጥላላት ህዝብ ለህዝብ እንዲጨርስ ያላደረግን፣ ነገር ግን ግፈኞች ለፍርድና ለፍትህ እንዲቀርቡ ከማድረግ አኳያ የአንድ ተቃዋሚ እውነተኛ ሚና የምንጫወት በመሆናችን እና አብይ አልተሳካላቸውም። እስካሁንም እየሰራን ያለ ነው። በሀገር ውስጥ በእውነቱ ሶሻል ሚዲያውን በመዝጋት ዩቲዩብ በመዝጋት በሚያደርገው እንቅስቃሴ ሊገታ የሚችል ይመስለዋል። በማናቸውም መልኩ ግን መልእክቶቻችን ህዝባችን ጋር ተደራሽ እየሆኑ ህዝቡ ስርዓቱን እያንቀጠቀጠና እያርበደበደው ያለ በመሆኑ ይህ ስርዓት ግን ጎርፍ አቅጣጫ የሚሰጠው አመራር የሚሰጠው አካልና ድርጅት ስለሚያስፈልግ ይሄ ድርጅት ደግሞ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ወደ ጥቁር አንበሳ ብሔራዊ የሽግግር መንግስት
ሁሉንም የሚያሳትፍ ፖለቲከኞች ኢትዮጵያ ውስጥ ያሉት 75ቱም ፖለቲከኞች ሶስት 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 ተሳታፊዎችን አዋጥተው ኮንግረስ የሚፈጥሩበት እና ነገር ግን ስልጣን ላይ አንድም ፖለቲካ እኔን ጨምሮ ሌሎቻችንም ስልጣን ላይ አይታይም። በሽግግር መንግስቱ ሽግግር መንግስቱ የሚመራው በባለሙያዎች ብቻ ነው። ሌሎቹ ኮንግረስ ይሆናሉ። በኮንግረስ ውስጥ የመጫወቻ ህግና አዲስ ህገ መንግስት፣ የመሬት ፖሊሲ የመሳሰሉትን የፌዴራሊዝሙ በቀጣይ የኢትዮጵያ ፌዴራሊዝም ምን እንደሚመስል በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሽግግር ሰነድ ውስጥ እንደ ፕሮፖዛል የምናቀርበውን ነገር በሙሉ ይዘንላችሁ እንቀርባለን። ከሽብርተኛ ጋር ተያይዞ ቀደም ብሎ እና አብይ አህመድ ሽብርተኛ ብለውን ከፈረጁን አካሎች ነው። ዛሬ ወያኔ ሽብርተኝነት እንዴት ተነሳለት? ለምን ተነሳ? ትናንትስ ሽብርተኛ በመባሉ ምን አጥቶ ነበር? ምን አግኝቶ ነበር? የሚሉትን በቀጣይ ዋና አጀንዳችን አድርገን ይዘን እንመጣለን። እስከዛው ጊዜ ድረስ ግን መልካሙን ጊዜ እየተመኘውላችሁ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጎን ተሰለፉ። አመሰግናለሁ። ትግሉ ይቀጥላል። አሉታ ከንቲኗ የኢትዮጵያ መጻኢ ትንሣኤዋ እየታየን ነው። እንደ ሌሎች ኢትዮጵያ የምትፈርስበት ሳይሆን ኢትዮጵያን የሚያፈርሱ ሊያፈርሱ የሚያስቡ በሙሉ ከዚህ በፊት እንደፈረሱ ሁሉ አሁንም ቀሪው ኢትዮጵያን አፈርሳለሁ ብሎ የሚውተረተረው በሙሉ የሚፈርስ መሆኑን እና የኢትዮጵያ አንድነትና ሉዓላዊነት ታሪካዊነት እስከ ኤርትራ ድረስ ትልቅ እየሆነች እየሰፋች የምትሄድ ኢትዮጵያ ነው በውስጣችን ያለችው። ራዕያችንም ህልም አለን ብለናል። ህልማችን እውን እንደሚሆን ለሰዓታት ለደቂቃ እንኳን አንጠራጠርም። አብራችሁን ሁኑ። በእውነት ነው የምንታገለው። ለእውነትና እውነት ምንጊዜም ታሸንፋለች። ለስልጣን የምንታገል ቢሆን ኑሮ እንደነ ሬድዋን ሁሴን አላማህን ተወት አድርገህ የመጣህበትን መሰረት ተቋሚ ነበር ሬድዋን ሁሴን ሲጀመር አላማህን ትተህ ከዛ በኋላ ለገዢው ስርዓት የገዢውን ተቀብለህ ለሱ ስፒከር እና ማይክ በመሆን የምትፈልገውን ስልጣን ይሰጣል። እኛ ግን ከመነሻው ጀምሮ የዘር ፖለቲካ አብይ አህመድ ብለው ሳይፈጠር ወይንም ኢህአዴግ ውስጥ በገና በ15 ዓመታችን ሃይስኩል ሆነን የዘር ፖለቲካ ለኢትዮጵያ አይጠቅምም፣ ወያኔ አገር አፍራሽ ነው፣ አገዳዳይ ነው ብለን የምንጠቀሙና በዛ ጸንተን እስካሁን ድረስ እዚህ ያለን እዚህ የደረስነው ደግሞ በጽናታችንና ውስጣችን እውነት ስላለ እውነት ደግሞ እግዚአብሔር ስለሆነ በእግዚአብሔር ኃይል እዚህ ደርሰናል። ኢትዮጵያን የሚጠብቃትም እግዚአብሔር ነው። አትፈርስም ስንል የእግዚአብሔርን እምነት ይዘን ነው። እናመሰግናለን። ትግሉ ይቀጥላል። አብራችሁን ሁኑ። ሼር ላይክ ታደርጉ ዘንድ ምክንያቱም እኛ ለዩቲዩብ 5 ሳንቲም አናገኝም። የትግል ሚዲያ ነው እንደምታዩት። ስለዚህ ተደራሽ ብታደርጉን በአጭር ጊዜ ለውጡ እንዲመጣ ለማድረግ ትረዱናላችሁ። ላይክ ሼር እንድታደርጉ ታሳስባለሁ። በቀጣይ አጀንዳ ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ። አመሰግናለሁ። ደህና ሁኑ።